سلام ጤና ይስጥልን የተከበራችሁና የተወደዳችሁ ውድ አድማጮቻችን ይህ በከተማ ልማትና በማህበረሰብ ተኮር ጉዳይ ዙሪያ የሚሰራው የኤኤኤች ሚዲያ ድምጽ ነው ከኤች ሚዲያ ያምለ 16 2015 ዓ.ም ተምረት የለተውድ ከሀገር ውስጥ እንዲሁም ከባርባዶ ወደ እናንተ ለማድረስ ያጠናቀርናቸው ለታዊ ዜናዎች እንዲሁም ስፖርታዊ መረጃዎች ዘን ቀርበናል እንድትከታተሉን በአክብሮት እየጋበዝን ዜናዎቹን ወደ እናንተ ማቀርብላችሁ ሰይፈዲን ሸርፋ ነኝ አብራችሁን ቆዩ ግሪሚያ ከውጭ ወዳገኘነው ለታዊ ዜና ጥንቅራችን እናልፋለን ቱርክ የስዊድን የተዋባልነት ጥያቄን ከስቶክሆልም ሽብርተኝነት የመዋጋት ትብብር ጋር እንደምታያይዘው ፕሬዝዳንት ታይብ ኤርዶጋን ተናግሯል ስዊድንና ፊንላንድ የሩሲያና ዩክሬን ጦርነትን ተከትሎ ባለፈው አመት የኔቶዋባልነት ጥያቄ አቅርቧል ይህም በቀዝቃዛው ጦርነት የዘለቀውን የወታደራዊ ገለልተኛነት ፖሊሲን ቀይሯል የኔቶ የአባልነት ማመልከቻ በሁሉም የጥምረቱ አባላት መጽደቅ አለበት የስዊድን ኔቶን የመቀላቀል ጥያቄ ከአንድ አመት በላይ የዘገየ ሲሆን ኤርዶጋን በዚህ ወር ከሉታኒያ የጥምረቱ ጉባኤ በኋላ ባልተጠበቀ ሁኔታ ጥያቄውን ለቱርክ ፓርላማ ለማስተላለፍ ተስማምተዋል የቱርክ ፓርላማ የሥራ መራህ ግብር የስዊድን የኔቶን አባልነት ማጽደቂያ ሂደትን ይወስናል ሲሉ ኤርዶጋን ተናግሯል ከአሸባሪ ድርጅቶች ጋር በጋራ በሚደረገው ትግልና አሸባሪዎችን አሳልፎ በመስጠት ላይ ተጨባጭ እርምጃዎችን ቢወስዱ ለስዊድን ይጠቅማታልም ብለዋል አንካራ እንደ አሸባሪ በመተመለከታቸው ሰዎች ላይ በተለይም የኩርዲስታን ሰራተኞች ፓርቲ PKK አባላት እና በፈረንጆች 2016 የከሸፈውን መፈንቅለ መንግስት አስተባብረዋል ያለቻቸው ሰዎች አሳልፎ ለመስጠት ተበብሮ አነስተኛ ነው ስትልም ተከሳለች የስዊድን ከፍተኛ ፍርድ ቤት በቅርቡ አንካራ የአሸባሪ ቡድን አካል ናቸው ያለቻቸው ሁለት የቱርክ ዜጎች ተላልፈው እንዳይሰጡም ከልክሏል ዓለም አቀፍ የድንበር የለሽ ሐኪሞች ቡድን በሱዳን ዋና ከተማ ካርቱም ታጣቂዎች መኪኖቻቸውን ካስቆሙ በኋላ የሕክምና ባለሙያዎች ላይ ድብደባን ፈጸማቸውን ገልጿል። ድንበር የለሽ ሐኪሞች ቡድን በመግለጫው ላይ ጥቃቱ የተፈጸመው በካርቱም ደቡባዊ አቅጣጫ ወደሚገኘው የቱርክ ሆስፒታል የሕክምና ቁሳቁሶች እያጓጓዘ ባለበት ወቅት መሆኑን ማስታውቋል። ታጣቂዎች የሕክምና ባለሙያዎች ላይ ጥቃት ከማድረሳቸው በተጨማሪ አንድ መኪና መውሰዳቸውም ተገልጿል። ፕሬዝዳንት ፑቲን በቤላሩስ ላይ የሚቃጣ ጥቃት በሩሲያ ላይ እንደተቃጣ ይቆጠራል ሲሉ ለፖላንድ ተናግረዋል። ፕሬዝዳንት ፑቲን በትናንትናው ዕለት እንደተናገሩት የኔቶ አባል የሆነችው ፖላንድ በቀድሞ የሶቪየት ህብረት ውስጥ ግዛት የማስፋፋት እቅድ አላት የሚል ክስ ማሰምቷል። በሩሲያ ጎረቤትና አጋር ላይ የሚሰነዘር ማንኛውም ጥቃት በሩሲያ እንደተቃጣ ጥቃት ይወሰዳልም ብለዋል ፑቲን። ፑቲን በቴሌቪዥን በተላለፈ መልእክታቸው በቤላሩስ ላይ ጥቃት የሚሰነዘር ከሆነ ሩሲያ አጸፋዊ ምላሽም ትሰጣለች ሲሉም ተናግረዋል። በቀጣይ ከሀገር ውስጥ ወዳገኘናቸው ለታይ ዜና ጥንቅሮቻችን እናልፋለን። በህገ ወጥ መንገድ ከሀገር ሊወጣ የነበረ 99240 የአሜሪካን ዶላር በቡሌ ዓለም አቀፍ አውሮፕላን ማረፊያ መያዙን የፌደራል ፖሊስ ገለጸ። የፌደራል ፖሊስ እንደገለጸው ዶላሩ ሊያዝ የቻለው ሁለት ተጠርጣሪዎች 99240 ዶላር ወደ ብር ሲቀየር 5,427,436 ብር በሻንጣ ደብቀው በህገ ወጥ መንገድ ወደ ቱርክ ኢስታንቡል ሊያወጡ ሲሉ ነው። የፌደራል ፖሊስ የብሔራዊ መረጃና ደህንነት አገልግሎት የጉምሩክ ኮሚሽን እንዲሁም የአየር መንገድ የሴኩሪቲ ሰራተኞች ሐምሌ 14 እና 15 ቀን 2015 ዓ.ም ባካሄዱት ጠንካራ ፍተሻ ተጠርጣሪዎቹን ከነ ኤግዚቢት በቁጥጥር ስር አውለው ምርመራ እየተካሄደ እንደሚገኝ የፌደራል ፖሊስ መረጃ ያመለክታል። በመሰል የወንጀል ድርጊቶች የተሰማሩ ግለሰቦችና ቡድኖች በየትኛውም መንገድ ከህግ ማምለጥ እንዳይችሉ የጸጥታ አካላት እየወሰዱ ያሉት እርምጃ አጠናክረው እንደሚቀጥሉም ገልጸዋል። በመጨረሻም ወደ ዕለቱ አጫጭር የስፖርት ዜናዎቻችን እናልፋለን። የምዕራብ ለንደኑ ክለብ ቼልሲ ጋናዊውን የአያክስ የፊት መስመር ተጫዋች መሐመድ ኩርስን የማስፈረም ፍላጎት እንዳላቸው ተገልጿል። ሰማያዊዎቹ መሐመድ ኩርስን ለማስፈረም እንቅስቃሴዎች ቢጀመሩም እስካሁን ይፋ የዝውውር ጥያቄያቸውን ለኔዘርላንድ ክለብ አያክስ እንዳላቀረቡ ተዘግቧል። የ22 ዓመቱ የፊት መስመር ተጫዋች መሐመድ ኩርስ በአያክስ ቤት እስከ 2025 የሚያቆየውን ኮንትራት ያለው ሲሆን ባለፈው ጥር ወር የቀረበለትን የአንድ ዓመት ውል
የማራዘም ጥያቄም ውድቅ አድርጓል። ፈረንሳይ ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ራፋኤል ቫራን ቡድናቸው በቀጣይ የውድድር አመት ማንቸስተር ሲቲን ለማስቆም ዝግጁ መሆኑን ተናግሯል። ማንቸስተር ሲቲን ማስቆም ትልቅ ስራ ነው የሚለው ራፋኤል ቫራን ነገር ግን እኛ ይሄንን ለማድረግ ዝግጁ ነን ብሏል ቫራን። አያይዞም በቀጣይ ፍላጎታችን ለሁሉም ዋንጫዎች መፋለም ነው ሲልም ተደምጧል። የቅድመ ውድድር ዝግጅቱን በአሜሪካ ያደረገ የሚገኘው የካታላኑ ክለብ ባርሴሎና ከጣሊያኑ ክለብ ጁቬንቱስ ጋር ዛሬ ንጋት ላይ ሊያደርጉት የነበረው የወዳጅነት ጨዋታ መሰረዙ ይፋ ሆኗል። ዛሬ ንጋት 11 ሰዓት ከ30 ሊደረግ የነበረው የሁለቱ ክለቦች የወዳጅነት ጨዋታ የተሰረዘው አብዛኛው የባርሴሎና የቡድኑ ስብስብ መታመማቸውን ተከትሎ እንደሆነም ተገልጿል። ማንቸስተር ዩናይትድ ከሰሜን ለንደኑ ክለብ አርሰናል ጋር ያደረገውን የቅድመ ውድድር የወዳጅነት ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የቀያዮቹን ሰይጣኖች የማሸነፊያ ግቦች ብሩኖ ፈርናንዴዝና ዴጀን ሳንቾ ከመረብ ማሳረፍ ችሏል። በአሰልጣኝ ኤሪክ ቴንሃንግ የሚመሩት ማንቸስተር ዩናይትዶች በቅድመ ውድድር ዝግጅት ወቅት ያደረጓቸውን ሶስተኛ የወዳጅነት ጨዋታዎች ማሸነፍ ችሏል። ማንቸስተር ዩናይትድ በሚቀጥለው ሮብ ከሬንክስሃም ጋር እንዲሁም አርሰናል ከካታላኑ ክለብ ባርሴሎና ጋር የወዳጅነት ጨዋታቸውን የሚያደርጉ ይሆናል። ውድ አድማጮቻችን ለዛሬ ያዘጋጀነው ለታዊ ዜና ጥንቅሮቻችን የተከታተላችሁትን ይመስል ነበር። ለሚዲያችን አዲስ ሆናችሁ ላይክ ሰብስክራይብ በማድረግ ቤተሰብ በመሆን በየለቱ ከሚዲያችን የሚለቀቁ አዳዲስና ወቅታዊ ትኩስ መረጃዎችን እንድትከታተሉ እየጋበዝን መልካም ቀን እንዲሆንላችሁ ተመኘን።